ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የቀረብኩት በርቀት ፍቅር ውስጥ ወይም ተራርቃችሁ የምትኖሩ ሰዎች በተለይ እህቶቼ እንዴት አድርጋችሁ ወንድ ልጅ እንዲናፍቃችሁ ማድረግ ትችላላችሁ የሚለው ላይ የሚገራርሙና አዳዲስ ሐሳቦች ሰጣችኋለሁ። ከስር የሚሰማችሁን ነገር ልጽፉልን ትችላላችሁ። በተለይም ደግሞ ወንድ ልጅ ችላ ካላችሁ ለእናንተ የነበረውን ፍቅር ከቀነሰ እንዴት አድርጎ ለእናንተ ናፍቆት እንዲኖረው ለእናንተ ጥሩ ስሜት እንዲኖረው እንዴት ማድረግ ትችላላችሁ የሚለው ላይ ሐሳቦች መስጠት ትችላላችሁ። እንግዲህ የርቀት ፍቅርን ስንመለከት የርቀት ፍቅር እጅግ በጣም አስደሳች ከተጠቀምንበትም ደግሞ እጅግ በጣም የሚያረካ ሊሆን ይችላል። እንዲሁም ከባልና ሚስት ወይም ደግሞ አብሮ ከሚኖሩ ሰዎች ይብለጥም ፍቅር የምናይበት ማድረግ ይቻላል። አንዳንዴ በርቀት ፍቅር ውስጥ ስንኖር በተለይም ደግሞ ከዚህ በፊት በአካል ያላገኘነውን ሰው አግኝተን በፌስቡክ በቴሌግራም ሊሆን ይችላል ፍቅር ውስጥ የገባነው ወይም ደግሞ ለስራ ተሰደሽ እዛው የተሰደርሽበት ሀገር ከሰው ጋር ወይም ደግሞ ከዛ ሀገር ነዋሪ ያገርሽም ልጅ ሊሆን ይችላል ወይም ደግሞ የውጭ ዜጋም ሊሆን ይችላል ከሱ ጋር የፍቅር ግንኙነት ጀመረሽ ሊሆን ይችላል። አልሆነም ደግሞ በሀገር ውስጥ ፍቅር ጀመረሽ ለስራ ብለሽ ከሀገር ወጥተሽ ከዛ በኋላ በርቀት ፍቅር አብራችሁ ልትቆዩ ትችላላችሁ። ሆኖም ግን በህይወትሽ ላይ ወይም በፍቅር ህይወትሽ ላይ እነዚህ ነገሮች ተጽዕኖ እንደሚያሳድሩ ይታወቃል። ስለዚህ ምንድነው ማድረግ የምትችዩ? በጣም እንዲናፍቅሽ ወይም ደግሞ አንቺን እንዲል ማድረግ ያለብሽን ነገሮች አጠር አድርጌ ወደ አንቺ ያቀርባለሁ። የመጀመሪያው በርቀት ፍቅር ውስጥ ስትኖሩ መጨረሻ ሊኖራችሁ ይገባል። ይሄ ግዴታ የሆነ ነገር ነው። አንዳንዴ አንድን ሰው ከ10 ዓመት በላይ መጠበቅ ተስፋ ሊያስቆርጠን ይችላል። ነገር ግን ወደ የርቀት ፍቅር ውስጥ ከመግባታችን በፊት በርቀት ፍቅር ውስጥ ለመቆየት ቁርጠኛ የሆነ ውሳኔ ሊኖረን ያስፈልጋል። 5ም 10 ዓመት ያንን ሰው እንድንጠብቅ ወይም ደግሞ ለመጠበቅ ቁርጥ ያለ ሐሳብና ምኞት ሊኖረን ይገባል እንጂ ዝም ብለን በስሜት ተገፋፍተን እንደ ቀልድ የጀመርነው ፍቅር በኋላ መውጫው ሊከብደን ይችላል ማለት ነው። ከሁሉም በላይ ደግሞ እርግጠኝነት ያስፈልጋል። እሱ ባንቺ እርግጠኛ ሊሆን ይገባል። አንቺም ደግሞ በሱ እርግጠኛ ልትሆኚ ይገባል። አንቺን ትቶ ወደ ሌላ ሴት እንደማይሄድ ካንቺ በስተጀርባ ብዙ ነገሮችን እንደማያደርግ አንቺም ደግሞ የፈለገ ጥሩ ነገሮች ብታገኚ እሱን መተው እንደማትፈልጊ የሚያሳዩ እርግጠኛነት የሚያሳዩ ነገሮች ሊኖሩ ይገባል። ዛሬ ላይ በርቀት ፍቅር ውስጥ መቆየት ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላል። በጊዜያዊነት ብዙ ስቃይ ስላለው ማለት ነው። ነገር ግን ጸንተን እስከ መጨረሻ ከቆየን በጣም ብዙ ሪዋርድ ሊያደርገን የሚችል ሊጠቅመን የሚችል ነገር እናገኝበታለን ማለት ነው። ከሁሉም በላይ ደግሞ በርቀት ፍቅር ውስጥ የመገናኘት ተስፋው በጣም ደስ የሚያሰኝ ነገር ነው። 1 ዓመት ቀረኝ ይሄን ያህል ወር ቀረኝ እያላችሁ የምትጠብቁት ነገር በጣም የሚያስደስትና ተስፋ የሚሰጥ ነገር መሆኑን እንመለከታለን። አንዳንዴ ደግሞ በማይጨበጥ በማይዳሰስ ወይም ደግሞ በማይታወቅ መጨረሻ ውስጥ ሆነን ምን ቆይ ከሆነ መጥፎ ስሜት ሊሰማን ይችላል። አንቺም እሱ ተስፋ ቆርጣችሁ ልትቀመጡ ትችላላችሁ። ያ ደግሞ መጥፎ ስሜት ያሳድርባችሁና ወደ መጣላት ውስጥ ልገቡ ትችላላችሁ ማለት ነው። ስለዚህ የሚያጓጓ ተስፋ ቢኖራችሁ ይመረጣል የሚለው የመጀመሪያው ሐሳብ ነው። ሁለተኛው ትርፍ ጊዜን በአግባቡ መጠቀም ያስፈልጋል። በተለይም ደግሞ ሳንጋባ ልጆች ሳንወልድ ያልጨረስናቸው ጉዳዮች ካሉ ልጆች የወለድን ሰዎች ከሆነም ደግሞ በዛ ጊዜ ውስጥ ልጆችን ማሳደግ ማስተማር ሊሆን ይችላል። በጣም አስፈላጊ ነገር ነው። ለመጀመሪያ ጊዜ ተዋውቃችሁም ደግሞ 2-3 ዓመትም ከዛ በታችም ደግሞ የፍቅር ግንኙነት ያላችሁ ሰዎች ያቺ ሴት ከውጭ ሀገር እስክትመለስ ጊዜ ድረስ ትምህርቱን መማር ይችላል። አንቺም ደግሞ እስከዛው ድረስ ትምህርት ሊሆን ይችላል፣ ሀገር ውስጥ ቤት መስራት ሊሆን ይችላል፣ ቤተሰቦችሽን መርዳት ይጠበቅብሻል። እነዚህን ነገሮች በዚህ ጊዜ ውስጥ ማድረግ ትችላለሽ። ከዛ በኋላ ግን የራስሽን ቤተሰብ ከመሰረትሽ በኋላ እነዚህን ነገሮች ለማድረግ ትንሽ ሊያዳግት ይችላል ብዬ አስባለሁ። ስለዚህ ይሄንን ሲባል ግን ቢዚ መሆን ማለት አይደለም። አንዳንዴ ስልካችንን አለማንሳት አለመገናኘት ቅድሚያ አለመስጠት ለዛ ሰው የሚበረክት ከሆነ ይሄ ትርፍ ጊዜን በአግባቡ መጠቀም ሳይሆን ሌላ ነገር መሆኑን እንመለከታለን ማለት ነው። ስለዚህ ሆን ብለሽ እንዲናፍቅሽ ማድረግ ሳይሆን እውነተኛ ሆነሽ ህይወትሽን በደስታ መምራት እጅግ በጣም
አስፈላጊ ነገር ነው። ሶስተኛው ሐሳብ ራስሽን ደስተኛ ማድረግ ያስፈልጋል። ሁላችንም ደስተኛ ወደሆኑ ሰዎች መሳብ እንደምንፈልግ ይታወቃል። ደስታ የምታገኝበት ዋናውን ነገር ደግሞ ማወቅ ነው። የራስሽን ደስታ የምትሰጪው አንቺ ራስሽ ነሽ። አንዳንዴ ደስታ ከፍቅረኛ እንፈልጋለን። ፍቅረኛችን እንዲያስደስተን፣ ዘና እንዲያደርገን፣ እንዲያጫውተን እንፈልጋለን። ይሄ ደግሞ በርቀት ፍቅር እጅግ በጣም የሚከብድ ነገር ነው። ምክንያቱም በርቀት ፍቅር ውስጥ ሆናችሁ መተቃቀፍ፣ መጫወት፣ መቀላለዱ ነገር ስለማይኖር ዋናው የደስታ ምንጭ ራሳችሁ መሆናችሁን ማሳመን ያስፈልጋል ማለት ነው። አራተኛ በራስ እርግጠኛ መሆን ያስፈልጋል። በርቀት ፍቅር ስንኖር ጥርጣሬ፣ መቅናት፣ በየጊዜው ደግሞ እንደሚወድሽ ማረጋገጥ ልትፈልጊ ትችላለሽ። እነዚህ በጣም አስቸጋሪ ነገሮች ናቸው፣ ሊፈትኑሽ ይችላሉ ማለት ነው። በየጊዜው ነገሮች እንዲያረጋግጥልሽ መጠየቅ የለብሽም። ምክንያቱም ስትጠይቂው እንደምትጠረጥሪው ሊሰማው ይችላል እና ማመን አንዳንዴ ደግሞ በጣም ጥሩ ነገር መሆኑን እንመለከታለን። አምስተኛ መደዋወላችሁን ወይም ደግሞ በየጊዜው መገናኘታችሁን የሚጠበቅ ማድረግ ነው። ልም ብሎ መጥፋትም ጥሩ አይደለም። በየቀኑ ጥሩም መጥፎም ነገሮች ልታሳልፉ ትችላላችሁ። ስለዚህ እነዛን ነገሮች ሼር ማድረግ፣ መደጋገፍ በጣም አስፈላጊ ነገር ነው። ያልበዛ ስጦታም ደግሞ መቀያየር ጥሩ ነው። በተለይ እህቶቼ መጠንቀቅ ያለባችሁ የምትልኩትን ገንዘብ ወይም ደግሞ የምታገኙትን ገንዘብ ሙሉ በሙሉ ለሱ መላክ አስፈላጊ ነው ብዬ አላስብም። ነገር ግን ከፖስት ካርድ አንስቶ ትናንሽ ስጦታዎችን መላላኩ፣ እሱም ደግሞ ደብዳቤ ቢጽፍልሽ፣ እነዚህን የመሳሰሉ ትናንሽ የማይቆጩ እና ደግሞ ወደፊት የማያጸጽቱ ነገሮችን ማድረግ በጣም የሚያስደስት ነገር ነው። ሌላው ድጋፍ፣ ፍቅር፣ መተጋገዝ በጣም አስፈላጊ ነገር ነው። እነዚህ ነገሮች በጣም ያስደስታሉ። ርቀት ቢገድባችሁም ቢያንስ በቴክስት የምትደጋገፉ፣ ፍቅር ብትለዋወጡ፣ ብትነጋገሩ የሚያስደስት ነገር ነው። ከዚህ በተጨማሪ ታማኝነትሽና እውነተኛነትሽን ደግሞ ማሳየት ይጠበቅብሻል። ወንድ ልጅ በነገራችን ላይ በየቀኑ አናኗርሽን፣ ውሎሽን ይከታተልና በዛ ውስጥ ያንቺን ታማኝነት ይመለከታል። ለምሳሌ ከሌሎች ከሴቶች ጓደኞችሽ ጋር ሆነሽ ኢቨን ጭፈራ ቤት እንኳን ብትሄጂ ጥሩ ስሜት ላይ ይሰማው ይችላል ማለት ነው እና አዋዋልሽ ቢያምር በጣም አሪፍ ነው። ከሱ ውጪ ለሌላ ሰው በልብሽ ቦታ እንደሌለ ማሳወቅ ይጠበቅብሻል፣ በአንቺ ኮንፊደንስ እንዲኖረው ማለት ነው። ይሄንን ስላችሁ ለወንድ ብላችሁ ይህን ቡላ ነገር ተጨናነቁ እና አድርጉ ማለቴ ሳይሆን፣ ነገር ግን በርቀት ፍቅር ውስጥ እነዚህ ነገሮች ቢኖሩ በጣም ውጤታማ የሆነ ህይወት ማሳለፍ ትችላላችሁ። ብዙ ችግሮች የሚመጡት ደግሞ ወይም ደግሞ አለመነፋፈቅ፣ መራራቅ የሚመጡት ደግሞ በጥቂት ምክንያቶች እንደሆኑ መረዳት ያስፈልጋል። በተለይም ደግሞ የቁርጠኝነት አለመኖር፣ እዚህም እዛም መርገጥ፣ 2-3 ፍቅረኛ ባንዴ መያዝ፣ ቺት ማድረግ፣ እነዚህ ነገሮች ቁርጠኛ እንዲሆን አያሳይም ማለት ነው እና ከአንድ ሰው ጋር ፍቅር ከጀመርን ከዛ ጋር ጸጥ ረጥ ብለን ፍቅራችንን መቀጠል ነው እንጂ አላስፈላጊ ነገር ውስጥ መግባትም ደግሞ ትክክል አይደለም። ከዚህ በተጨማሪ የአለመግባባት ችግሮች ሊፈጠሩ ይችላሉ። በድምጽ ስለሆነ ወይም ደግሞ በቪዲዮ ስለሆነ የምትነጋገሩት ብዙ ነገሮችን ለማስተካከል አይመቹም። ብትጣሉ አንዱ ብሎክ ካደረገ አንዱ ማግኘት አይችልም። ነገር ግን በአካል ብትገናኙ ኖሮ እኮ ማባበልም መለማመጥም ሊኖር ይችላል፣ ለፍቅር ስትሉ ማለት ነው እና እነዚህ ነገሮች በደንብ መልመድ ያስፈልጋል። አካላዊ ግንኙነት አለመኖር ደግሞ ትልቁ ነገር ነው። በአካል አንድ ሰው ካንለካሽ፣ ካልዳሰሰሽ ወይም ደግሞ ሌላ ነገርም ሪሌሽን ካላችሁ እነዛ ነገሮች ከጎደሉ ክፍተት ሊፈጠር ስለሚችል እነዚህ ነገሮችን መቋቋም ያስፈልጋል ማለት ነው። ከጊዜ ብዛት ደግሞ መሰላቸትም ሊመጣ ይችላል። ከ10 ዓመት በላይ አንድ ሰው በእርግጥ የሚወድሽ የሚያፈቅርሽ ከሆነ ሊጠብቅሽ ይችላል። ነገር ግን ጊዜው በነጎደ ቁጥር መሰላቸትም ይመጣል ማለት ነው እና ያ ነገርን ጊዜውን ቁርጥ አድርጋችሁ ማስቀመጥ ያስፈልጋል ማለት ነው። በተለይ ደግሞ ከተሰላቸ አንቺን እጅግ በጣም ሊያስጨንቅሽ ይችላል። የሆነ ነገር ማድረግ ልትፈልጊ ትችላለሽ። ስለዚህ እነዚህ ነገሮች ማሰብ ያስፈልጋል ማለት ነው። ከዚህ በተጨማሪ ትልቅ የማየው ክፍተት ምንድነው? 24 ሰዓት ሳምንቱን ሙሉ 7ቱንም ቀን 24 ሰዓት ማውራት እጅግ በጣም መሰላቸት ሊያመጣ ስለሚችል መቀነስ ያስፈልጋል ማለት ነው። የራሳችሁ ጊዜ ሲኖራችሁ የምታወሩትም ነገር ሊኖራችሁ ስለሚችል የየብቻችሁ ጊዜ ቢኖር በጣም አስፈላጊ ነው። የመጀመሪያ መደዋወል ላይም ደግሞ ቴክስት መጻጻፍም ላይ እሱ ቢያደርግልሽ በጣም አሪፍ ነው። ነገር ግን አንዳንድ እህቶቻችን የምትናገሩት ምንድነው? ፍቅረኛ ከሆነ ከወደድኩት ከወደደኝ ምን ችግር አለው ቴክስት ብጽፍለት፣
ብደውለት መጀመሪያ የሚለው ነገር የሚያዋጣ ነው ብዬ አላስብም። የወንድን ባህሪም ደግሞ ማወቅ ያስፈልጋል። ወንድ ልጅ ደስ የሚለው መጀመሪያ ሲደውልሽ ቴክስት ያደርግልሽ ነውና የወንድን ባህሪ ማወቅ አስፈላጊ ነው። ብትወጁም ብታፈቅሪውም ማለት ነው። በጥበብ መያዝ ያስፈልጋል። ብዙ የሚያደርጉት ነገር ላይመች ስለሚችል በተለይ ምስሉ ላይ ጥንቃቄ ያስፈልጋል። በተለይ በስልክ ስናወራ፣ በቪዲዮ ስናወራ የወሲብ ወሬዎችን በመናወራበት ጊዜ ጥንቃቄ ያስፈልጋል። መወስወስ ይመጣና ወደ አላስፈላጊ ነገር ውስጥ መግባትም ይመጣል። አላማንም ደግሞ መዘንጋት ሊያመጣ ይችላል። ጥላችሁ መምጣት ድረስ ልትደርሱ ትችላላችሁና በስልክ በቴክስት የምታደርጓቸው ንግግሮች ከመጠን ያለፉ መሆን የለባቸውም። ለጋራ የምታደርጉት ነገር ደግሞ ይኑራችሁ። አላማ ወይም እቅድ ይኑራችሁ። ስንመለስ እነዚህን ነገሮች እናደርጋለን፣ እንደዚህ ቦታ እንጎበኛለን፣ እንደዚህ ቤት እንሰራለን እያላችሁ እቅድ ቢኖራችሁ በጣም አሪፍ ነገር ነው። ለዛ እቅድ ደግሞ መሳካት ጥረት ስታደርጉ የበለጠ ትነፋፈቃላችሁ ብዬ አስባለሁ። በህይወታችሁ ደግሞ አንዱ በሌላው ተሳታፊ ማድረግም አስፈላጊ ነው። አማክሪው፣ የራስሽን የህይወት ጉዳይ ምክር ይስጥሽ፣ አንቺም ደግሞ ምክር ሲጠይቅሽ ምክር ስጪው። እነዚህ ነገሮች በጣም የማቀራረብና የመደጋገፍ ስሜት ውስጥ ሊከቱ ይችላሉ። ከዚህ በተጨማሪ ራስሽን መጠበቅ በጣም አስፈላጊ ነው። ራስሽን ማሳመር፣ ቁመናሽን፣ ጤንነትሽን፣ እነዚህ ነገሮች ማስተካከል የበለጠ ሰዎች ለአንቺ እንዲሳቡ ያደርጋል። በተለይ ፍቅረኛሽ ማለት ነው። ስለዚህ ሌላ ጓደኞች ቢኖርሽና ከሱ ውጭም ደግሞ የምትጫወቺ ጊዜ የምታሳልፊበት ሁኔታ ቢኖር በተለይ ትርፍ ጊዜ ካለሽ በጣም አስፈላጊ ነው። መጨረሻ ላይ የምነግራችሁ እንግዲህ የርቀት ፍቅር የፍቅር እውነተኛነት የሚረጋገጥበት የሚፈተንበት መንገድ መሆኑን አውቃችሁ በእንደዚህ አይነት መልኩ ብታሳልፉ የበለጠ መነፋፈቅ መዋደድ ትችላላችሁ ብዬ አስባለሁ። በዚህ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን። ስላዳመጣችሁ እናመሰግናለን።